ሃሌሉያ እዚ ጋር ትንሽ ነገር ጠንከር አድርጌ ላሳያችው እስቲ አምልኮ በሉ ለተገለጠ እውነት የሚሰጥ ምላሽ ነው ሪስፖንስ ቱ ሪሌሽን መገለጥን የመጽሐፍ ቅዱስ አዋቂዎች ቴዎሎጂ ይሉታል ታቁታላቸው ቴዎሎጂ ማለት ስነ አደለ ስነ እግዚአብሔር እግዚአብሔርን ማወቅ ነው መለኮት ስነ መለኮት መለኮትን ማወቅ መማር ቴዎሎጂ ይባላል ስለዚህ በቴዎሎጂ በኩል ሁል ጊዜ መገለጥ ነው የምናገኘው በቴዎሎጂ ያገኘ ነው መገለጥ ግን አላማው ምንድን ነው ዶክሶሎጂ ነው ዶክሶሎጂ ማለት ምላሽ ማለት ነው ዶክሶሎጂ ማለት በተማሩት ቴዎሎጂ መኖር ማለት ነው እየተቹ መኖር አይደለም በተማርናው ቴዎሎጂ ሰውን ማናብ ጠልጠል ትምህርቶች ም አንዳንድ ሰው እንደዚህ አይነት ነው ምን አይነት መሰላችሁ በጣም ይማር ይማርና እስከ ፒኤችዲ ምናምን ቴዎሎጂ ያቅና ከዛ በእውነት አይገለገልም ማንም ቆሞ ሲያገለግል ወሌ አተናተኑን ዝም ብሎ ሲያሳዝን በጣም ነው አይገለገልም እሱ አሜን አይልም ወይም ደግሞ ለህይወቱ ዛሬ ይህን ጌታ ተናገረኛለሁልይ ሁልጊዜ ጥቅስ የፈታበት አሁን እንኳን ይህን ሲያስተምር የሚያስብ ይኖራል ምንም አይደለም ለእንደዛን ሰው ማዘን ብቻ ነው ማለት ጥሩ ነው እኮ ያስፈልጋሉ የሚያርሙ ይህን ቃሉን የተነተንክበት መንገድ ዛስ እኔ የእግዚአብሔርን ቃል እንደፈለጉ ማጨማለቅ አልውድም እኔም በምችለው አቅም ቃሉ የሚለውን ነገር ለመረዳት ነው ሞክረው እንጂ አፍንጫውን ይዞ ማናገር ቃሉ ማይለውን ነገር በግድ በልልኝ እንደዚህ አይነት ነገር አያስፈልግም መማር ያስፈልጋል የማይለውን ዝም ብሎ መለጠፋ አያስፈልግም ሄርሜኔቲክስ ያስፈልጋል ስናፈታት ያስፈልጋል ኦፍ ኮርስ ግን ተራቀህ ደግሞ ሁልጊዜ ቴዎሎጂያን ሲባል ዝም ብሎ ለማረምና ለመተቸት ብቻ ጸጋ ዴቨሎፕ የምናደረግ ከሆነ እንጎዳለን ነው እና አስፈላጊ ሆኖ እያለ ሚዛኑ መደም መጠበቅ አለበት አንዳንድ ሰዎች አሉ ማይገለገሉ በቃ ሁሌ አንተ ስበቅ እነሱ ያርሙሃል ዛም ብሎ በእርግጥ ለእነሱም ምላሽ እየሰጠ መታገል የለብህም ማዘን ነው መጸለይ ነው እባካችሁ ተገልገሉ እናንተም አንዳንድ ሰው ጎሽ ነው የሚል ጥሩ ኤክስፖዝ አርገኸዋል ይልሃል እንጂ ያስተማረከው ነገር እኔ ነክቶኛል አይል ጀርባህን እየመጣ ዋው ባ አምልኮ ላይታችሁ ከሆነ አንዳንድ ጊዜ እንደዛ አይነት የአምልኮ ቀማሽ ይላሉ አንዳንድ ሰዎች ዘምራችሁ ጥናላችሁ ጎሽ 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 ጥሩ ነው ጥሩ ነው ያለው ይልል እ ተገለገልኩ አይ እንጂ እሷ ይመሰክል እንደዚህ እኮ የለም በአዲስ ኪዳን በአዲስ ኪዳን አንዱ ሲያገለግል ሁሌም ሌላው ይገለገላል ምንም የቤቱ ዋና መሪ ብትሆን የቤቱ ዋና ፋስተር ብትሆን አንድ ተራጭ ጩጬ ህፃን ተጠቅሞ እግዚአብሔር ሊናገር ይችላል ኮንፌስ አድርግ ጌታ ይባርክበል ዝቅ ምንድን ነው የሚመስለን በቃ ሁሌ አንተ ዩኒቨርሳል ዶነር ማለት ኦ ብለድ ታይፕ ኦ ማለት ሁሌ ሰጪ ነው አይቀበልም አይነት አገልጋዮች መሆን የለብንም እንደዛነት ፓስተሮች መሆን የለብንም እኛም ተቀባዮች ነን ሁሌ ሰጪ ሁሌ አራም ስለ ሁሉም ነገር አዋቂ ስለ ዝማሬ ታቃለ ስለ ሪትም ሰላቃ ስለ ባንድ ታቃለ ነገር አቋሉ ትላለ አንተን ማን ያስተምር ከማን ነው የምትማሩ አላቀም ስለዚህ አስተማሪ የሌለው አስተማሪ አንሁን ሁሌም እየተማረን እና የሚለውን እዚህ መሃል ላይ ብዬ ያልፋሉ ግን ቴኦሎጂ ት ዶሶሎጂ ኢንሊድ ምን ማለት ነው ቴዎሎጂ የምንማረው ልንኖረው ነው በተገለጠልን እውነት ልንንቀሳቀስበት ነው ማለትም ልናመልከው ነው የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 17 ቁጥር 8 ላይ ምን ላይ ቃሉን ሰሙ ተቀበሉ ከዛ አመኑ ቃሉን ሰሙ ተቀበሉ ማለት ተገለጠላቸው መገለጡ ላይ አመኑበት አያችሁ ሰሙ አመኑ ሪቪሌሽን ሪስፖንስ እንደገና ደግሞ ዮሐንስ ወንጌል ምዕራፍ ሁለት ከቁጥር 11 ላይ ደግሞ ምልክቶችን አደረገ ክብሩንም ገለጠ ይሄ ምንድን ነው መገለጥ ነው መገለጥ ነው ዋት ኢዝ ኢስ ቲዮሎጂ ደቀ መዛሙርቱም በእርሱ አመኑ ሪስፖንስ ጊዜ ይህንን አንዳንድ ጥቅሶች ብቻ ሰጥቼ ባልፍ ደስ ይለኛል በቃሉ መገለጥ ላይ ያልተመሰረተ ምላሽ አደለ ትርፍ የሌለው ድካም ብቻ ነው የሚሆነው መዝሙሮቻችን ሁል ጊዜ መዝሙሮቻችን ሁል ጊዜ ሊም ስናመልክ ለብቻችንም እግዚአብሔርን አመለክን በምንልበት ጊዜ ቤዝ ማድረግ ያለብን በእግዚአብሔር ቃል ላይ ነው ስክሪፕቸር ኦሪየንትድ የሆነ ወርሺፕ ያስፈልገናል እችንም ቤተ ክርስቲያን እግዚአብሔር ቢረዳችሁ ፊርምሊ ቃሉ ላይ መሰረት ያደረገ አምልኮ ወይም ደግሞ መገለጥ ላይ የተመሰረተ ምላሽ ሆሌ ብታደርጉ አምልኳችሁ በጣም በእግዚአብሔር ፊት ተቀባይነት ያለው ያደገ እየሆነ ይሄዳል ማለት ነው አንዳንድ ጊዜ በዚህ ዘመን የምንመለከተው አምልኮ ብለን የምንጠራው በሆነ ፒያኖ በዋልዝ ተጀምሮ በወሎ ቀጥሎ በችክችካ ፈጣን እንትን ብሎ ሰዓት ካለ ደግሞ ወይም ኮንፈረንስ ከሆነ ደግሞ በዲስኮ በተለይ አንዳንድ ጊዜ ቀስ ያለው መዝሙር ላይ እንደ መጠበቂያ ነው አይናችንን ከፍተን እያየን ጉባኤው እስኪሞላ ድረስ በፒያኖ ይባለና በጣም ገልብጠ ነው ማለት ነው ቀስ ብለን መነከር ምንፈልገው እ ከምስጋና በኋላ ነው ወደ ቅዱስ ቅዱስ መግባት የነበረብን እሱ ላይ ይንመጣለን አሁን ልመጣ ያለውን ነገር ነው ነካ ነካ እያረኩ ያለሁት እንጂ በዲቴል ልመጣበታለን ውዳሴ አምልኮ የሚለውን ነገር ማለት ነው ግን ረዥም ሰዓት በእሱ ላይ እናባክንና ከዛ በኋላ አሁን ሁላችንም ሞቅ ያለውን ነገር እናምጣለ ሁላችንም ቆመን እግዚአብሔርን በደንብ እናመልከዋለን በደንብ የምናመልከው የሚለው እንዴት ነው በደንብ የምንዘለውና በደንብ ላበላብ እስኪንሆን እሱ ነው አምልኮ ጋለ የሚባለው ግን አይደለም እሱ ምስጋና ነው እሱ በእግዚአብሔር ፊት ያለ ደስታ ነው አምልኮ ኮርፖሬት ስንሰበሰብ እንኳን ጥልቅ የሆነ ህብረት ከእግዚአብሔር ጋር ስግደት ነው አምልኮ ስግደት ነው ምስጋና ያስፈልጋል እውነት ነው ዝማሬ ማሸብሸብ በጣም እግዚአብሔር የሚወደ ነው አድርጉ ብሏል አምልኮ ስንል ግን ይህንን አምልኮ ብለን ስንጠራቀን ትንሽ መስተካከል ያለባቸው ነገሮች አሉ ምላሹን የሚሰጠው የማንነታችን ክፍል ሶስት ነው እግዚአብሔር ከእኛ ላደረገውም ላደራረጉም ለማንነቱም እደግሟለሁ ላደረገውም ለአደራረጉም ጥበብ ድንቅ ለራሱ አድራጊ አደለም ራሱ ስለ ምላሽ እንድንሰጠው የሚፈልገው በሶስቱ የማንነታችን ዋና ክፍሎች ናቸው እነዚህም ሀሳባችን ሀሳባችን አንደበታችንና ተግባራችን ናቸው ይሄ ሶስቱ የተጣረሰ እንደሆነ አምልኮ ፈርሷል ሊትራሊ ፈርሷል በእግዚአብሔር ፊት እውነተኛ አምልኮ ማቅረብ የምንችለው ሀሳባችን ከአንድ በታችን አንድ በታችን ከተግባራችን የተግባባና የተዋደደ እንደሆነ ነው ሀሳቡ ከአንድ በቱ የማይዋደድለት ሰው በእግዚአብሔር ፊት በጣም አሳዛኝ ማንነት ያለው ሰው ነው ምን የሆነ ሀሳቡ ከአንድ በቱ ያልተዋደደ አንድ በቱ ከተግባሩ ያልተዋደደለት ማለት ነው እግዚአብሔር እንደው ያዋድላችሁ አሜን ይህ በደንብ አሜን የሚባልበትም በትምህርት ራሳችንን የምንቀይርበትም ቻሌንጅም የምንደረግበት ነገር ነው እሺ አንደኛ ወርሺፕ ኢን ቲንኪንግ ወይም ደግሞ በሀሳባችን ውስጥ ያለው አምልኮ እንዴ ነው ለእግዚአብሔር ምላሽ የሚሰጠው ሃሌሉያ እግዚአብሔር ስም ይባረክ እስቲ ሀሳብ በሎ ስለ ሀሳብ ነገር ልናገር ባለፈውም ስልጠና ላይ አንስቼ ሊሆን ይችላል ኢትስ ቬሪ ክሪቲካል ወጣቶች ይህንን ነገር በደንብ ማወቅ አለባቸሁ ሐሳብ እግዚአብሔር በማንነታችን ሴታፕ ውስጥ ከፈጠራቸው ነገሮች ሁሉ እጅግ የተለየና እጅግ ድንቅ የሆነ ነገር ነው ትንሽ ብታስቡ ስለ ሐሳብ ሐሳብን ራሱ ማሰብ ማለት ነው ሐሳብ እስቲ ያስቡ ሐሳብ በማንኛውም አይነት የመመርመሪያ መሳሪያ በስቴትስኮፕ በማዳመጫ በኤምአርአይ በሲቲስካን ስካን በኤክስሬይ በተለያዩ ሰውነታችንን ደም ስሮቻችንን ሳይቀርቡ በማይክሮስኮፕ በደም ውስጥ ያሉ ሴሎችን ነጭ የደም ሴል ዋይት ሬድ ብለ ሴል ምናም የተባለ የሚታዩትን ሁሉ በሚያዩ መሳሪያዎች አለም በመጠቀበት እጅግ በጣም በተራቀቀበት መሳሪያ ሁሉ ልታይ የማይችል የሰውነታችን ክፍል ነው ሀሳብ እንኳንም አልታየ አሁን እንኳን በዚህ ጉባኤ ስለ ምን እንደምታስቡ አላውቅም እንኳን ደስ ያላችሁ አለማወቅ እኮ ደስ ይላል እንዴት እንዴት ነው የሚያደረገው ብሎ ሚያስብ ይኖራል ደስ ይበላችሁ አላይ ቦዲ ፕሬዘንት ማይንድ አባያና ጫሞ አርባ ምንጭ ያለ ሰው ሊኖር ይችላል እዚህ ውስጥ ደስ ይበል አላይ ሀሳብ የሚገርም እኮ ነው የለህም አንተ እዚህ ቆጭ ብለ ዝም ብላ ልትመስል ትችላል በውቀቱ ስዩም ሲቀልድ አይታችሁ እንደሆነ ጆሮዬን ታምሜ ሀኪም ቤት ሄድ እኳ አለ እሺ ሀኪም ቤት ሲሄድ ሀኪሙ የሆነ ቱቦ ነገር በጆሮ በኩል አስገብቶ እንደዚህ አጨልቆ ሲያይ ሀሳቤን እንዳያይብኝ ፈራል ሀሳብ ይታያል የሳቃችሁት ለምንድን ነው አስባችሁ አታቁ መሳብ እንደማይታዩ ኳል እንደፈለጋችሁ እኮ ነው የምታስቡት እንደፈለግን እናስባለን እንደፈለግን ግን አንናገርም አይ ነው በተናገርከው ትያዛለህ ባደረከው ትያዛለህ ፍርድ ቤት ብትቆም በተናገርከውና ባደረከው ይፈረድብሃል ማስረጃ ነው ሐሳብ ማስረጃ የለው እንዲያሰብክ ነበር ሐሳብን ዲቴክት የሚያደርግ ማሽን አለም ላይ እንሰራለ ብሎ ይሰራ ሀሳባችን ሐሳባችን እንደ ንግግራችን ግልብ ቢሆን ኖሮ አንዳችን እዚህ አንቀመጥም በምናስበው ሐሳብ ራሳችን አፍረን እንጠፋለን ነገር ግን እግዚአብሔር ምን እያለ ነው ማንም በማያየው ቴሌስኮፕ በማያየው ማሽን ዲቴክት በማያደርገው ሰው ሊያውቅ በፍጹም በማይችሉ ፍርድ ቤት ዳኛ በማያቀው መርማሪ ፖሊስ በማያቀው ማንም ሰው ሊረዳ በማይችለው በዚህ የሀሳባችሁ ክፍል ውስጥ እኔን አክብሩኝ ለምን በአንድ ስታከብር ሰው ያጨበጭብላል በተግባር በዲዎችን በመርዳት በተለያየ ነገር ሰው ያያል ያጨበጭብላል ጥሩ ብዘምር ጥሩ ጌጥ አይነት አምልኮ ሰው ነው ይለሃል። ወይ ይወቅሰሃል ወይ ያመሰግንሃል በሀሳብ ግን ማንም አይወቅስም ማንም አያመሰግንም እግዚአብሔር ግን ያንን ስፍራ ይፈልጓል ምንድን ዛሬ በአእምሯችን ውስጥ የሚብሰለሰለው የሞላው ነገር ስንተኛ የምናስበው ምንድነው በቀን የምናስበው ምንድን ነው አንሶላ ውስጥ ስንገባ ምንድን የምናስበው? ምናስበው ያምልኮ ትልቁ ቅለቱም ክብደቱም ያለው የት ጋ ነው ከተባለ ሐሳባችን ውስጥ ነው የሚጠነሰሰው ሐሳብ መሆኑ ነው እግዚአብሔር በሐሳብህ ውስጥ ያለው መሰዊያ ላይ ማን ነው ላንተ በአንድ የምትናገረው እግዚአብሔር ሳይሆን በውስጥ የምታሰላስለው ጌታ ላንተ ምንድን ነው ኢየሱስ የሚለው ስም ኢየሱስ የሆነው ጌታ የተከተልከው የተጠራህበት ክርስቲያን የተባልክበት ስም እውነት ጉባኤ ላይ መታ አሜን ስትል ሳይሆን መድረክ ላይ ቆመ በማይክ ሃሌሉያ ስትል ኢየሱስ ጌታ ነው ስትል ሳይሆን ችግር የለም ዛት ፋይን ስታስበው ማን ነው This is እና መሰውያው ሐሳብ ውስጥ ነው የስ የእግዚአብሔር ቤተ መቅደስ ነው የተባልከው በዋነኛነት ይሄ ነው ለማለት አይደለም ሀሳብ ነው እግዚአብሔር ሊኖርበት የፈለገው ሀሳብ ውስጥ ነው ደግሞ እግዚአብሔር ነው እኮ የሚገርመው ሰውን በአፌ ተናግረ ታታለሉ አለ በዚህም በዚህም ብለ አንዳንድ ሰዎች ሰው ገለው በምስክር በአፋቸው ቃል በምናምን ዳኛ ማይደርስባቸው ፖሊስ ማይደርስባቸው ሰዎች ያጋጥማሉ ወንጀል ሰርተው ሀሳባቸው የሚታይ ቢሆንስ አለቀ ቬሪ ሲምፕል ምንም አያስፈልግም ሀሳብ የሚታይ ቢሆን እንዴ ሜሞሪ ቁጭ ብሏል እዚጋ ጋር እንዳለ ካሜራው ስታደርግ የነበረውን ነገር ቀርጾ ቁጭ አድርጎታል ግን ማንም ሊያዩ አይችልም አንዳንድ ጊዜ በውሻ በምናምን እያስፈራሩ ለማወቅ ይጥራሉ እግዚአብሔር ከላሉ ይስቃል አንድየው በሰማይ አለ በመንበሩ ላይ የሐሳባችን ባለቤት ሀሌሉያ አንድ አምላክ አለ በሰማይ ሐሳባችንን የሚያይ አንድ ጌታ አለ በሰማይ ሐሳባችንን በፊቱ ግልጽ ሆኖ የሚታይ መጽሐፍ ቅዱስ መዝሙር ምዕራፍ ዛሬ ሐሳብን ብቻ እናያለን ሚቀጥለው ሳምንት በት ላይ ወደ ዝማሬ እንገባለን መዝሙር ምዕራፍ አንድ ላይ ያለውን ሁላችሁ የምታውቁት ቃል ነው ቁጥር ሁለትና ሶስት ላንበብ ምዕራፍ አንድ መዝሙረ ዳዊት ቁጥር ሁለትና ሶስት የደረሰ ሊያነብልኝም ይችላል እሺ ምስጉን ነው በክፎች ምክር ያልሄደ ምናምን ካለ በኋላ ነገር ግን በእግዚአብሔር ህግ ደስ ይለዋል አንድ ህጉንም በቀንና በሌሊት ምን ያደርጋል? ያስባል ኢት ሀሳብ እሺ እንግሊዝኛው ሜዲቴትስ ይላል አዲሱ መጥበኛ ትርጉ ሜዲቴትስን ያሰላስላል ይላል ማሰላሰል ማለት ሀሳብ ነው ተብሰልስሎትህን ማንም ሊያይ አይችልም በምንም መሳሪያ ተብሰልስሎት ሊለካ አይችልም በቴርሞሜትርም አይታወቅም ነገር ግን በእግዚአብሔር ግደስ ይለዋል ህጉንም በቀንና በሌሊት ያስባል ከዛ እሱ በውሃ ፈሳሾች ዳር እንደተተከለች ፍሬዋን በየጊዜ እንደምትሰጥ ቅጥሏም እንደማይረግፍ ዛፍ ይሆናል ኦፍኮርስ ይሄ ቦታ ክርስቶስን ዋና አድርጎ የገለጠ ይመስለኛል ይህንን ሊያደርግ የቻለ ክርስቶስ ብቻ ስለሆነ ግን ለእኛም በአቅማችን በመጠናችን ያስተምረናል ይሄ ክርስቶስን እንድንመስል ስለሆነ የአዲስ ኪዳን ትልቁ አላማ አንደኛ በእግዚአብሔር ህግ ደስ ይለዋል ይላል ደስ የሚለው ምን እያደርገ ነው እያሰበ አድርጎ ጨርሶታል አይልም ህጉን ፈጽሞታል አይልም ህጉን በቃ በየቀኑ ያደርገዋል አንድም አይስትም አይደለም የሚለው ያስባል መቼ መቼ ያስባል ይላል በቀን ይላል በቀን ሰዎች ቨርቲካል ናቸው አደለም ሁላችንም አሁን ቨርቲካል ነን አፍተር ሰም ዊ ቢ ሆሪዞንታል ቨርቲካል የሚሆን አለ ከዚህ ወጥቶ ከዚህ ወጥተን ቤት ሄደን ራሳችንን በልተን ሆሪዞንታል ነው ሁላችንም እንጂ 45 ዲግሪ ላይም አይደለም እምንተይ ሁሉ በቀን በሌሊት ሆሪዞንታል ነው በቀን ቨርቲካል ስለዚህ ቨርቲካል ሆኖም ያስባል ሆሪዞንታል ሆኖም ያስባል ሲተኛ በሌሊት ይገርማል እኮ እግዚአብሔር ቃል በቀንም በሌሊት ብዙ ላይ በሌሊት በቀን በሌሊት አመሰግናለሁ በሌሊት በቀንም በሌሊትም ከቀንና ከሌሊት ውጭ የለማ ውስጥ ልትከፋፍሎ ይችላል እንጂ ሰዓቱን ወይ ቀን ወይ ሌሊት ነው አለም ሌላ ሶስተኛ ኦፕሽን የላትም ስለዚህ በቀንም በሌሊትም ካሳብ ሙሉ ሀሳብ በእግዚአብሔር ህግ በመደሰት በማሰላሰል ነው የተሞላው ማለት ነው ያ ብቻ አይደለም በቀንና በሌት ማለት በጨለማም በብርሃንም ቀን ብርሃን ነው ጨለማ ነው ማታ ደግሞ የማይመች ሁኔታ ነው እንግዲህ እንደ ማታ እንደ ማታ እንደ ጨለማ በተለይ የሚጠላ ነገር የለም ጨለማ ጨለማኩ ጉቶም እኮ ጅብ መስሎ የሚያስደነግጥ በጨለማ ነው የሆነ ቅጠልም እኮ ነፋስ ጅው አርጎ መጥቶ የሆነ አውሬ እንደመጣ ስንጥቅ ብሎ በጨለማ ነው በብርሃን ምን ያስደነግጣል ብርሃን ከሩቀት ይመጣብን እንደ ጨለማ ክፉ ነገር የለም በክፉ ሁኔታም በእግዚአብሔር ህግ ደስ ይለዋል ሃሌሉያ ይሄ መንፈስ ይሆንላቸው በክፉ በጨለማ በማይመች ሁኔታ በእግዚአብሔር ህግ ደስ ይለዋል በቀንም በሚመች በተደላደለም ሁኔታ በእግዚአብሔር ህግ ደስ ይለዋል ህጉንም በቀና ሌት ያስባል የዚህ አይነት ሰው ከዙ ይሄ ከሆነ ኢፌክቱ ተመልከቱ እሱ በውሃ ፈሳሶች ዳር እንደተተከል አይደርቅም ይለመልማል ማለት እንዲ ሰው እግዚአብሔር ያለምልማችሁ እንዴት ከተባለ ህጉን በቀና በሌት በማሰብ በህጉ በመደሰት ብቻ ቀብዱን ተመልከቱ በዚች እንኳን እግዚአብሔር ልምላሜን ያደርጋል አድርጋችሁ እንኳን ባጨርሱ ይሄ ምን ማለት ነው እኔ እንደምረዳው ማለት ነው ህጉን ፈጽመን አድርገን የሆነ ነገር ጨርሰን ሳይሆን ገና ስናስብ ገና ስንደሰትበት በእግዚአብሔር ህግ እግዚአብሔር ህይወታችንን ያለመልማል ማለት ነው ፊልጵስዩስ ምዕራፍ አራት ከቁጥር ስምንት በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ ጭምትነት ያለበትን ነገር ሁሉ ጽድቅ የሆነውን ነገር ሁሉ ንጹህ የሆነውን ነገር ሁሉ ፍቅር ያለበትን ነገር ሁሉ መልካም ወሬ ያለበትን ነገር ሁሉ በጎነት ቢሆን ምስጋናም ቢሆን እነዚህን እስቲ በሉ አስቡ አስተሳሰብ በእግዚአብሔር ቃል ውስጥ አለ እንደፈለጉ ማሰብ አይቻለም እስቲ ያጠገባቸው እንደፈለግ ካታስብ እንዳሻ አታስብ በሉ ልብህ እንደከጀለው እንድታስብ መጽሐፍ ቅዱስ አያስተምርም ሀሳብህን ቃኝ ዛሬ እንዴት ነው የምናስበው ሀሳባችን እንዴት ነው ጤናማ ነው ወይ ሀሳባችን እንዴት ነው ደህና ነው ወይ ይጠየቅ ሰውን ደህና ነው ወይ ስንል ጤና ደህና ነው ወይ ይሄኛው ቦዲ እንደው ከዛሬ ጀምሮ እንደዚህ ተጠያቁ ሀሳብ ደህና ነው ወይ ለምን አጥብቀ ልብህን ጠብቅ የህይወት መውጫ ክሷ የሰው ክፉ ድርጊትም መልካም ድርጊትም የሚወጣው ከሀሳብ ውስጥ ነው ዓለም ዛሬ እንደዚህ በብዙ ጦርነት በብዙ ፍጥጫ በብዙ ውድድርና ሽኩቻ ውስጥ ዓለም ሁሉ የገባቸው መጀመሪያ ጠንሳሹ ማን ሀሳብ ውስጥ ነው የሚጠነሰሰው ሀሳብ ነው ራሽያ ና ዩክሬን እንደዚህ ለመዋጋት መነሻው የሰው ሀሳብ ነው ይቀምራል እዚህ ውስጥ እንጂ ዝም ብሎ ድንገተ ድንገት የእንስሳት ነው እንስሳት አያስቡም እጽዋትም አያስቡም ማሰብ የቻለው ሰው ነው እንስሳት አንዳንድ እንስሳት በደረጃቸው የሚያስቡ ሊኖሩ ይችላሉ ቤዚካሊ ግን ዱራራዊ የተለያዩ ኢንስቲንክቲቭ ነው የሚሄዱት እንጂ ካልኩሌቲቭ አይደል ካልኩሌት አረጉ ከነካቸው ይዙሃል ይሄ ምንድን ነው ካላስለመድካቸው እንደውሻ እንደ ተላዩ ለማዳ ካላረካቸው በስተቀር ኢንስቲንክቲቭ ሰው ኢንስቲንክቲቭ ሊያር የሚኖረው ኢንስቲንክቲቭ ማንነት የለውም ማለት ግን አይደለም የሰው ዋነኛ ማንነቱ ግን ኢንስትንክት አይደለም አይደለም እንዴ እንደማን አስቦ እንዲኖር እግዚአብሔር አምሮ ሰቱታል። ሰው ከእግዚአብሔር እንኳን የተለየው በሐሳብ ምክንያት ነው ለምን ሄዋን ላይ እባቡ ሐሳብ ከተተበት እሱ ብቻ ይሁዳ ላይ ሴጣን ምን አደረገ ምንድ የከተተው መጀመሪያ ሀሳብ ከተተበት ሀሳብ ሀሳቡ ሜዲቴት ስለዚህ መልካም ሀሳብ ለመልካም አንደበት ለመልካም ተግባር ምንጭ ሲሆን ክፉ ሀሳብም ለክፉ አንደበት ለክፉ ንግግር ለክፉ ተግባር ምንጭ ነው ስለዚህ ሶርሱ ላይ መብቃያው ቦታ ላይ ምንጩ ላይ በጎ ሀሳብ ካለ አትጠራጠሩ መንገዳችሁ መልካም ይሆናል ጌታ ስሙ ይባረግ ሜዳው የት ነው አምልኮ ሜዳው የት ነው አምልኮ ሜዳው ሀሳባችን ምስጋና ከሆነ እግዚአብሔር መልካም ነው ቸር ነው ምረቱ ለዘላለም ነው አንድ በት የሚለው መነሻው ሀሳብ ውስጥ ነው የእግዚአብሔር ቸርነት ሊገባን የሚገባው ከአንድ በት የተጀመረ ዝማሪ ከአንድ በት የተጀመረ አምልኮ በእግዚአብሔር ፌት ተቃባይነት የለው መፎርሽ ነው ነው ምንም እውነት አስተያየት የለው ማስተዛዘኛ የለኝም ይቅርታ አድርጉልኝ ማስተዛዘኛ የለኝም ለሚሰማ ሁሉ ማለት ማስተዛዘኛ የለውም እግዚአብሔር አሳቢ ውስጥ መልካም ካልሆነ በመድረክ የሚቀጣጠል አዝማች መልካም አይሆንም በሀሳብህ ውስጥ ያላከበርከው ጌታ በሚቀጣጠል መዝሙር አይከብርልህም በእጣንና በሚቃጠል መስዋዕት እና በገናና በመሰንቆና በኢንቢልታ ብጻት አይከብርልህም ልብህና አካሄድህ ከሱ ጋር ያልተግባባ እንደሆነ ሙዚቃ ቢዋደድ ሀሳብህ ካልተዋደደ ከአምላክ ጋር ምንም አይነት አምልኮ አይከሰትም አይከሰትም ወይም ሪጀክት ያደረገዋል እግዚአብሔር ቀምሶ ይጠፈዋል ልክ አሞፅ ላይ እንዳለው ይህ አንካሳ እና እንትን ምናምን ይለዋል አንዳንድ ጊዜ እልል ብለ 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 ይሄ ምን ጩኸት ነው ይላል እግዚአብሔር አትጩሁብኝ ይላል ይህንን አረቃን ሰው ይላል አንተ ኮ መስለዋል ስለዚህ ሀሳባችን የሌለበት አምልኮ በእግዚአብሔር ፊት ምንም ተቀባይነት እንደሌለው እርግጠኛ መሆን እንችላለን ቆላሲስ ሶስት ራሱ የመጨረሻ ያልኳቸው ቆላሲስ ምራፍ ሶስት ላይ ላይ እንግዲህ ከተነሳቸው በላይ ያለውን እሹ በላይ ያለውን አስቡ በላይ ያለውን አስቡ ሀሳብ የእግዚአብሔር ሜጀር ነው የሰው ሜጀር አንደበትና ተግባር ሲሆን የእግዚአብሔር ሜጀር ደግሞ ሀሳብ ዋናው ውስጥ ያለው ቋም ውስጥህ ያለው ሀሳብ በልብህ ያለው እውነት ነው እግዚአብሔርን የሚያስደስተው እግዚአብሔርን ማስደስት የሚጀምረው ማለት ነው ከዛ በኋላ አንድ በትህ ደስ ይለዋል ያው ይሄ የሚያስበውን ነው የሚናገረው አንዳንድ ጊዜ መልካም ነው ጌታ መልካም ነው እሱ ጻድቅ ነው ንል ወጣ እንዳለን ለምን እግዚአብሔር ና ያደርጋለን አደለ እዚጋ አሁን ሀሳባችን ልክ አይደለም ግን አይ ቲንክ ሰር ሩክ መልክ አላቸው ሚል ቻፕተር አለ እሱን ስንመለከት የሚገርም ነገር እንማራለን የአምልኮ መልክ ማለት ሁል ጊዜ ኤክስተርናል ለሆነው ድራማ ፎከስ ማድረግ ሁሉ ለልብስ ለሙዚቃ ለ ለድራም ለምናምን ለጌጣጌጥ ሁል ጊዜ ትልቁ ኢንቨስትመንታችን ኤክስተርናል ይሆንና መልኩን እናሳምራለን ውስጡ ላይ ግን ሞተር የሌለው መኪና መኪና እኮ ነው የሚያምር እኮ ግን ሞተር የለው አይሄድም ስለዚህ ውጭን ማስዋብ ማለት ያ ነው እና አንዳንድ ጊዜ ይህንን ስናረግ ከድራማ ያልተናነሰው መልካም ነው መልካም ነው ብለን እንዘምራለን ክሽን ያለ ዝማሬ እናቀርባለን ስንውጣ እናጉረመርማለን ቤታችን ስንተኛ መልካም አይደለም ስንራምር መልካም አይደለም ቢሮችን መልካም ከጓደኛ ኖ የለም ዘሩም የለም እግዚአብሔር በጣም ቂመኛ ነን ከእግዚአብሔር ጋር ጥያቄ አለብን እግዚአብሔር ለምን እኔ እኔን ከጓደኞቼ ወደ ኋላ ያስቀረኝ በፍጹም መልካም ልክ ዘማሪ ስለሆን ግን እኔን ፐርፎርም ማድረግ ስለሆነ ግዳጅ መልካም ነው መልካም ነው መልካም እኔ ቻሌንጅ የሚያደርገው እውነት ቢሆንም በጌታ በኢየሱስ ስም ህይወታችሁና አገልግሎታችሁ ይታረቅላችሁ በኢየሱስም ስም ቤታችሁና መድረካችሁ ይታረቅላችሁ መድረክም ቢሮም ቤትም መሰዊያ ይሆንላችሁ አንድ አንደበታችሁም ተግባራችሁም መሰዊያ ይሆንላችሁ ጌታ ይባረክ ክፍል ሁለትን የሚቀጠለው ሳምንት እንቀጥላለን